Joe Biden warns the US will suspend some weapons if Israel invades Rafah. የአሜሪካ ፕሬዝዳንት ጆ ባይደን እስራኤል ራፋን የምትወር ከሆነ የተወሰኑ የጦር መሳሪያዎች አቅርቦት እንዲታገድ መወሰናቸው ተሰማ። የባይደን ያሆኑ ትዛዝ በእስራኤል ላይ የመጀመሪያ ጠንካራ አስተያየት እንደሆነም ተነግሯል። ፕሬዝዳንት ጆ ባይደን እስራኤል ራፋን ከመወረር እንድትታቀብ ያስጠነቀቁ ሲሆን እስራኤል ማስጠንቀቂያውን ጥሳ ራፋን የምትወር ከሆነ አሜሪካ የተወሰኑ የጦር መሳሪያዎችን እንደማትሰጥ አስጠንቅቀዋል። ወደ ራፋ ዘልቀው ከገቡ የተለመዱ የጦር መሳሪያዎች ራፋ እንዲያጠቁበት አልሰጥም ብለዋል ባይደን ከሲኤንኤን ጋር ባደረጉት ቃለ ምልልስ። የእስራኤል ደህንነትን ማስጠበቅ ግን ቀጥላለው ሲሉ ገልጸዋል። አሜሪካ ተቃውሞ ብታሰማም እስራኤል ራፋ ለመወረር ቆርጣ የተነሳች ይመስላል። በሰዎች የተጨናነቀው ይህ አካባቢ ሐማስ በብዛት የሚገኝበት እንደሆነም ይነገራል። ከተማ ውስጥ የሚካሄድ ወረራ ከጋዛ የተለያዩ አካባቢዎች የተፈናቀሉ ሰዎችን ለአደጋ እንደሚያጋልጥና የንጹሐንን ሞት እንደሚያስከትል አሜሪካ አስጠንቅቃለች። ባይደን መሳሪያ እንደማይልኩ በገለጹበት ቃለ ምልልስ ራፋ ውስጥ እግረኛ ጦር ማስገባት ያለውን ጠቀሜታ አሜሪካ እንዳልተቀበለችው አስረድተዋል። አሜሪካና እስራኤል በጋዛ የሚፈጽሙት የጥቃት ውጥኖች መረጃ የሚለዋወጡ ቢሆንም እስራኤል ራፋን የማጥቃት ውጥን ግን አሜሪካን እንዳላሳመናት እየተናገረች ነው። እስራኤል በራፋ ወታደራዊ ዘመቻ እንደምታደርግ መወጠኗን ከፍተኛ እልቂት የሚፈጥር እንደሆነ በመግለጽ እንዳትሞክረው አሜሪካ ደጋግማ ታስጠነቅቃለች። እስራኤል ግን የምድር ጦር ኃይሎቿን ማስገባቷና ታንኮቿ በራፋ መታየታቸው ጥቃቷን ከመፈጸም ማንም እንደማያግዳት እያሳየች ነው። የአሜሪካው መከላከያ ሚኒስቴር ወይም ፔንታገን ወደ እስራኤል የሚልከውን በመርከብ የተጫኑ ቦምቦች ለጊዜው ማቆሙ የተናገረ ሲሆን ለገዳዩ የተሰጠው ምክንያት በቦምቦቹ ሰላማዊ ፍልስጤማውያን ሊገደሉ ይችላሉ በሚል ስጋት መሆኑን ጠቅሷል። አሜሪካ እስራኤልን በራፋ ጥቃት ለመሰንዘር ውጥን አደገኛ መሆኑ እየተናገረች ነው። እስራኤል ጥቃት ከመጀመሯ በፊት ሰላማዊ ፍልስጤማውያን አደጋ እንዳይደርስባቸው የምትለው አሜሪካ ወታደራዊ ዘመቻው ከተጀመረ በጦርነቱ የሚያልቁ ፍልስጤማውያን ብዙ እንደሚሆኑ ስጋት አላት። አሜሪካ እስራኤልን በራፋ ወታደራዊ ጥቃት ከጀመረች በርካታ ሰላማዊ ፍልስጤማውያን በወታደራዊ ዘመቻው ህይወታቸውን የሚያጡበት እድል ከፍ ያለ እንደሆነ አሜሪካ ትናገራለች። እስራኤል በራፋ ጥቃት እንደምትፈጽም በመግለጽ ከ100,000 በላይ ፍልስጤማውያን አካባቢውን ለቀው እንዲወጡ ማስታወቋ ይታወሳል። የተባበሩት መንግስታት ድርጅት የእስራኤል ማስጠንቀቂያ አግባብ አለመሆኑና ተፈናቃዮቹ ወደ ሌላ ቦታ ማስፈር እንደማይቻል ተናግሯል። የአሜሪካና የተባበሩት መንግስታት ባለስልጣናት ማሳሰቢያዎችን ከቁብ ያልቆጠረችው እስራኤል በእስራኤል ድንበር አካባቢ በመቆጣጠር ወታደሮቿን ጋዛን ዘግተው እንደሚገኙ እየተነገረ ነው። የጦር መሳሪያዎችን የጫኑ መርከቦች ወደ እስራኤል እንዳይጓዙ መከልከላቸውን የተናገሩት ፕሬዚዳንት ጆ ባይደን ክልከላውን ያደረጉት በጋዛ የሚገኙ ሰላማዊ ዜጎችን ለመግደል ስራ ላይ እንዳይውሉ በመስጋት ነው ብለዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በራፋ ከተማ ትልቅ የማጥቃት ዘመቻ እንዲካሄድ ትዕዛዝ የሚሰጡ ከሆነ የጦር መሳሪያዎቹ ለእስራኤል አይደርሱም ብለዋል። ፕሬዚዳንቱ ከፓርቲያቸው አባላት ጨምሮ መርከቦች ወደ እስራኤል የጦር መሳሪያዎች ጭነው እንዳይጓዙ ገደብ እንዲጥሉ ልዩ የሆነ ጫና ሲደረግባቸው መቆየቱን ሲኤንኤን ዘግበዋል። እስካሁን የፕሬዚዳንቱ የስልክ ጥሪዎች ሲከላከሉ የቆዩ ሲሆን ለእስራኤል ጠንካራ ድጋፍ ሲሰጡ ቆይተዋል። እስራኤል የሐማስን ቡድን ለማጥፋት የምታደርገው ወታደራዊ እርምጃዎች የጋለ ድጋፍ እያደረጉ ይገኛሉ። አሁን ግን እያንጃበበ የመጣው የራፋ ወረራ ከ1 ሚሊዮን በላይ ሰላማዊ ፍልስጤማውያንን ለአደጋ መጋለጣቸው የፕሬዝዳንቱን ሀሳብ እያስቀየረ መምጣቱ መገናኛ ብዙሃን እየዘገቡ ናቸው። አሜሪካና እስራኤል በሐማስ ላይ የያዙት ጠንካራ አቋም ቢያመሳስላቸውም አሜሪካ እስራኤል ሐማስን ለማጥፋት የምትወስዳቸው ወታደራዊ እርምጃዎች ሰላማዊ ፍልስጤማውያንን በጅምላ ሊጎዳ እንደሚችል ስጋት አላት። በራፋ በሚሊዮን የሚቆጠሩ ፍልስጤማውያን የሚገኙ በመሆናቸው እስራኤል በምትወስደው ወታደራዊ እርምጃዎች ሰላማዊ ዜጎች ለጥቃት እንደሚጋለጡ አሜሪካ አበክራ እያሳሰበች ነው። እስራኤል በራፋ ላይ መጠነ ሰፊ ጥቃት ከከፈተች አሜሪካ ከምትሰጣት የጦር መሳሪያ የተወሰነውን መላክ እንደምታቆም ፕሬዚዳንት ጆ ባይደን አስጠንቅቀዋል። የእስራኤል ጦር ወደ ራፋ የገባ በመሆኑ የአሜሪካ ፕሬዚዳንትን ማስጠንቀቂያ ከምንም አያግደውም የሚሉት ተንታኞች የአሜሪካ የተወሰኑ የጦር መሳሪያዎች ይቀርብኛል በሚልም ከማጥቃት አይታቀብም እያሉ ናቸው።